አማራ የዓለም ጅማሬ የስልጣኔ ከፍታ ተፈጥሮ የደበቀውን ረቂቅ ሚስጥር የፈታ ከእግዚአብሔር ጋር የተግባባ በጥበቡ የከበረ ምድሩንም ሰማዩንም ያስተዳድር የነበረ የግል የጎጥ መለያ ብጣሽ ጨርቅ ያልቋጠረ የሀገሩን ሰንደቅ ዓላማ ከሰማዩ ላይ ያሰረ ለሌሎቹ የተሰወረ የትም ቦታ የማይታይ ደምቆ የተዘረጋ በእናት ኢትዮጵያ ሰማይ በሰንደቁ ህብረ ቀለም ላይ ያለበት ረቂቅ ሚስጥር ጸበል እንደነከው ዛር ጎጠኛን የሚያስቀባጥር የመጣበት ዘመን ሲቃኝ የእድሜ ጸጋው አስደማሚ የመሪዎች ሁሉ መሪ የቀደምቶቹ ቀዳሚ አማራ የጎደለን የሚሞላ የጎበጠን የሚያቀና በአገር ጉዳይ የማይዋዥቅ ልበ ብሩህ አራት አይና በማይዳሰስ በማይያዝ የአድማስ ጋራ ላይ ተሰቅሎ ይጋልብ የነበረ ደመናን እንደበቅሎ የችግሮቹ መፍትሄ ክቡር ተክል ጸልባዌ አማራ መድኃኒት ነው የሚፈውስ ያገር ደዌ። አማራ በአምላኩ የተወደደ አክብሮ የተከበረ ኢትዮጵያን ወልዶ አሳድጎ ሞሽሮ ይዞ የኖረ ጤፍን ከሳር ለይቶ ለሰው ልጅ ማድ ያቀረበ አለት ጠርቦ ድንጋይ ፈልጦ ዶግማ ታሪክ የከተበ የአንገትን ጥቅም የተረዳ ዞሮ የሚያየሰከነ የፍቅር ማድ ጥበብ ምንጭ ሁሉን ነገር የተካነ የስልጣኔ ፈርቀዳጅ ለአገር ወለምታ ማሳጅ በእውቀት ለተገነቡ የልባም ሰዎች መመኪያ አንድም አማራ ሚዛን ነው የታላቅነት መለኪያ። አህያን ከጅብ አላምዶ ሸህን ከካህን አዛምዶ ለሰይጣን የተገዛውን የረከሰውን አጥምቆ በብሔር በዘር በድንበር የተጣላውን አስታርቆ ሁሉንም እንደ ባህሉ የእምነቱን ክብር ጠብቆ የባህር ማዶ ጠላቷን ዳግም ላይ ረግጣት አባሮ ለሀገር ለወገን ቂም ሳይሆን የክፉ ቀን ጥሪት ቋጥሮ ያለፈን ዘመን አስታውሶ መጪውን ጊዜ ተንብዮ መሬት ያፈራችውን ሁሉንም በኩል ሰስዮ ያለምንም ጥላቻ በማቻቻል ሳይሆን በማዋደድ ጠፍንጎ አስሮ የኖረ ሀገርን በፍቅር ገመድ አማራ ያገር ዋልታ ነው አማራ ያገር ምሰሶ በታሪክ ሚዛን ሲለካ ገዝፎ እንጂ አያውቅም አንሶ። አማራ ያገር ዋልታ ነው አማራ ያገር ምሰሶ በታሪክ ሚዛን ሲለካ ገዝፎ እንጂ አያውቅም አንሶ። ደረቱን ለጦር እግሩን ለጠጠር ቀድሞ አዘጋጅቶ ለአገሩ ዘምቶ ፊት ተሰልፎ ከጦር አውድማ ስጋው ተቆርሶ ቆስሎ እየደማ ጅማቱ እንደ ገመድ ተፈትሎ አጥንቱ እንደ እንጨት ተፈልጦ የውበት ጸዳል ቀለሙ በሙቀት እንደ ስብ ቀልጦ ጅማቱ እንደ ገመድ ተፈትሎ አጥንቱ እንደ እንጨት ተፈልጦ የውበት ጸዳል ቀለሙ በሙቀት እንደ ስብ ቀልጦ የገነባት መኖሪያ ቤቱ ናትና የክብሩ ሰንደቅ ሲጸነስ ቃል የገባላት ከሷ በፊት ሊሰዋ ሊወድቅ ዘብ ቆሞላት የኖረ ሐሩሩን ዶፉን ሳይፈራ ድሮም ያይኑ ብሌን ናት ኢትዮጵያ ማለት ለአማራ። ዛሬም እንደ ጥንቱ አድጎ ልጆቿን ስለማይገፋ ብቸኛው መዳኛ አማራጭ የትውልድ ብቸኛው ተስፋ እየተካሄደ ያለው ወርቃማው የፋኖ ትግል ታላቅ አብዮት ነውና መለኮታዊ ገድል። ስለዚህ አማራው ይቅደም እንዲሆን አማራው ያብር በታሪክ እንድትሞሸር ከፍ እንዲል የኢትዮጵያ ክብር። አማራ እናም እኒያ የሩቅ ናፋቂ የራሳቸውን ሕዝብ የጠሉ ምነው ኢትዮጵያን ትተህ አማራን አሰብክ ካሉ ድሮም በአገሬ ባህል የፈረሰ ቤት ሲሰራ ጸንቶ የሚሸከመው ግድግዳ ይቀድማልና ከጣራ ጎጆ የሚቆምበት ከስር ከመሰረቱ መገንባት አለበት ቀድሞ ሲሰራ እንዲያምር ቤቱ ተሰርቶም እንዲጠነክር ዘመናትን እንዲሻገር የውሃ ልኩ እንዳይዛነፍ ለማዋቀር እንዳንቸገር ግድግዳው መያዝ አለበት ተሰፍቶ በጥብቅ ማገር ብለህ ሐቁን ተናገር አስረዳ ወንድም አካሌ ባለቤቱን ከሀገር አሳዶ ጎጆ አይሰራም ለሉሌ። አየህ አማራ እናም የኢትዮጵያንን ብርት ጠልተው ኢትዮጵያ ነስቶች ቢንጫጩ መሬት ላይ ያለው እውነታ ተጨባጭ ተዳሳሽ ሽቅጩ ኢትዮጵያን ወንዝ ናት ብንል አማራ ይሆናል ምንጩ። ስለዚህ ስማኝ ወንድሜ አስረዳለሁ ደግሜ ስለ ኢትዮጵያ ሲዘምሩ ከህዝብ አማራው ካልጀመሩ በእርግጠኝነት አብደው ነው ግራ ተጋብተው ተደናብረው ሃን በማያውቅ መምህር የአማርኛን ፊደል ቆጥረው። ለዚህ ነው ኢትዮጵያ ነስቶቹ ዛሬ በሚቃዠው ህልማቸው ነፍሰ ጡሯ እናት ስትሞት ጽንሱ ይተርፋል መስሏቸው ተግባር በሌለው አጀንዳ ሀገር ላጸና ቦሬ ኢትዮጵያ ኢትዮጵያ እያሉ አማራው ታደረ እንዳወሬ። ታዲያ ቆይ ምኑ ላይ ነው ኢትዮጵያዊ ነን የሚሉ? ኢትዮጵያዊነት አለ እንዴ አማራን እየገደሉ? እናም ኢትዮጵያዊ ነን ካሉ ውለታውን ሳይዘነጉ ከአማራ ጎን ተሰልፈው የአማራን ከሞት ይታደጉ። አማራ ባይሆኑም እንኳን ለጋራ ጎጆአችን ሲሉ ከጎናችን ተሰልፈው ያቅማቸውን ይታገሉ። አሊያ አማራን እየበደሉ አማራን እየገደሉ ኢትዮጵያዊ ነን የሚሉ ድፍን ጭንቅላታቸው ከንቱ ፍጥሮች ናቸው።
ማዕድ ማቅረብ ፈልገው ርቧቸው ሊበሉ እንቁላሉን ወሩረው ጠጠር የሚቀቅሉ አው ከንቱ ፍጡሮች ናቸው እንጂማ ደሞ አማራ ቢያስከብር እንጂ ቢያኮራ እምነቱ ባህሉ ዕውቀቱ አያሳፍርም ወገን። ሰው የሆነ ሰው ይጠጋ ይሰለፍ ከአማራዎች ወን በማንነትም ካሉ አናምንም እንጂኛ በዘር ጊዮን ምድር ላይ የኖረው አባታችን ነው ዮቶር በጥበብ በቅድስናም ረቂቅ እንደ ሥላሴ የዮቶር ተማሪ ነበር ሊቀ ነቢያት ሙሴ። በዘርማ ከሆነ የጊዮን ዳሩ ጥበበኛ ወደር የሌለን ወርቆች የዮቶር ዘሮች ነን እኛ። ዘር መቁጠር ጠልተን ነው እንጂ ለሀገር ስለማይጠቅም ከማንም ይሁን በምንም በታሪክ አንሰን አናውቅም። እንደውም ወደር የለንም ይመስክር ታሪክ አዋቂ ከአማራ በላይ ማን አለ የሀገር ማንነት ጠባቂ። የቱንም ፍጡር ሳይጠላ ተጓዶቹ ጋር ተግባብቶ ከዓለም ሀገራት ቀድሞ ሀገረ መንግስት መስርቶ የማንንም ድጋፍ ሳይሻ የራሱን ፊደላት ቀርጾ የባህል የእምነትን ስርዓት የቋንቋን ሐውልት ታንጾ ስነ ምህዳር ስነ ፍጥረት ስነ ጠፈር ሕክምና የምድሩንም የሰማዩንም ዓለም በሙሉ ያጠና የስልጣኔን በር ከፍቶ ለዓለም ያበረከተ ማንም ሳያስገድደው ለሀገሩ የዘመተ ከአንዴም ሁለት ሶስቴ ለአበሻ ክብር የሞተ ከአማራ በላይ ማን አለ እምነቱ ያልተመረዘ ዓለምን እንደ ክርስቶስ በእጁ መዳፍ ላይ የያዘ ማን አለ? ግን የኢትዮጵያን መነሻ ታሪክ የአማራን ሕዝብ ያላወቁ ለኩሬው ይዘምራሉ ምንጩን እያደረቁ። ግብኑ ብቻ ተሰርቶ ልብና ጭንቅላታቸው ምንጩ ከደረቀ ወዲያ ኩሬው ዕድሜ ያለው መስሏቸው ኩሬውን አድርገው ተስፋ ሲያዝዙ ምንጩ እንዲጠፋ የኢትዮጵያ አድባር ተከፋ አዘነ አንገቱን ደፋ። ያ ከንቱ ንግግራቸው ብሩህ ልቦችን አደማ። አማራን እየገደሉ ኢትዮጵያ ማለት የለማ። ደሞ አማራ የኢትዮጵያ ሐዋርያ ነው ከሐዋርያትም ዮሐንስ እናት ሀገሩን ሳይገዳ ከመስቀል ጫፍ የሚደርስ። የኢትዮጵያ ሐዋርያ ነው ከሐዋርያትም ዮሐንስ እናት ሀገሩን ሳይከዳ ከመስቀሉ ጫፍ የሚደርስ። አየህ አማራ ማለት ይሄ ነው።